በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ቤተሰቦች መመን አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ሩፋኤልን ላከው በሚል ርዕስ ነው የምንማረው። ነገ በወርሃ ጳጉሜን በሶስተኛው ቀን የሊቀ መላእክት የቅዱስ ሩፋኤልን በዓል እናከብራለን። በዓለ ሲመቱን ይህ መልአክ ፈዋሽ መልአክ ነው። በርዕስ የተነሳንበት ኃይለ ቃል መጽሐፈ ጦቢት ምዕራፍ 3 ቁጥር 17 ላይ ይገኛልና ሁለቱንም እንዲፈውሳቸው እንዲያድናቸው ከበሽታ ከደዌ ይፈውሳቸው ዘንድ ሩፋኤልን ላከው የሚል ቃል አለ። ከዚህ ነው አረፍተ ነገር በመነሳት ርዕስ ያወጣ ነው ማለት ነው። እና ሩፋኤልን ምን አደረገው? እግዚአብሔር ላከው። ማንና ማንን እንዲያድናቸው ነው? ታሪኩ ምን ይመስላል? ለእኛ ምን መልእክት አለው የሚለውን እንድናይ ነው። እና ለዚህ እንድታነቡት የሚጋብዘው አንደኛ መጽሐፈ ጦቢትን ነው። ወደ 14 የሚሆን ምዕራፍ ያለው ነው። በአንድ ዕለት ተነቦ ይፈጸማል። ሙሉ ታሪኩን በደንብ ታገኙታላችሁ። በተብራራ ሁኔታ ግን እንደው ለክርስቲያን እንዴት ያለ ክርስቲያናዊ መመሪያ ለእናንተ ብቻ ሳይሆን ለልጆቻችሁን ቤተሰብ ሆኖ ሰው እንዲያነበው የሚጋበዝ ነው። አባት ልጁን እንዴት ያለ ምክር እንደሚመክረው ለአረጋዊ፣ ለሽማግሌ፣ ለወጣቶች፣ ለህፃናት የሚሆን በመልክ በመልክ እንደው ትምህርቱ ቢከፋፈል በእውነቱ ብዙ ቁም ነገር ምስጢር የሚገኝበት ነው። ታሪኩ ተወስዶ ቢታይ ማለት ነው። በደንብ ስታጠኑት የሁሉ መልእክት የሚገኝበት ስለሆነ ለሁላችንም እንደየእድሜያችን ለወንዱም ለሴቱም የሚሆን ነው ማለት ነው። ይህን ከግምት ውስጥ እንድናስገባ፣ ሌላው ደግሞ እንደው በፈተና በመከራ በጭንቅ ጊዜ የእግዚአብሔርን ትድግና እንዴት አድርጎ ከመከራ ከስቃይ እንደሚያወጣ በኑሮ በትዳር ውስጥ ያሉ ፈተናዎች እንዴት እንደሚቀሉ በምን ከፋፍለን እናሳይ። በእውነት በዚች አጭር የመጽሐፍ ክፍል ግን ብዙ መልእክት ይገኝበታል እና ያንን እንድታነቡ ባጭሩ ስንክሳርን የዕለቱን ይዘን መጽሐፈ ጦቢትንና ድርሳነ ሩፋኤልን ማንበብ በቃ አሁን የምንነበበው መረጃ ዋቢው ተሰጠን ማለት ነው አይደለም። ከዚህ በኋላ ማብራራት ነው የሚጠበቅብንና ባጭሩ እናያለን። ወርሃ ጳጉሜን አጭር ናት፣ ግን በጣም ብዙ ምስጢር ያለባት የተካተተባት ወር ናት እና ስለዚህ ወደ ትምህርታችን እንመጣለን። ሩፋኤልን ምን አደረገው? ላከው ሁለቱን የሚፈውሳቸው ዘንድ ይላል። አንድ ጦቢት የሚባል ሰው ነበር እና ይህ ጦቢት የሚባል ሰው ሕጋዊ ነው፣ ባለትዳር ነው እና ሚስቱ ሀና ትባላለች በአጭሩ። እና ልጁ ደግሞ ልጅ ወልዶ ጦቢት ስሙን ጦቢያ አለው። እና ስለዚህ የልጁ ስም ምን ይባላል? ጦቢት ጦቢያ ይባላል። የልጁ ስም የእሱ ጦቢት ነው። አያት አለው። የአባቱ እናት ደግሞ ዲቦራ ትባላለች። የጠቀስናት በምክንያት ነው። ዲቦራ በመጽሐፍ ቅዱስ ታሪክ ያላት ሴት ስለሆነች ማለት ነው። እና ደግሞ ስለ ታላቅ ወንድሙም በተያያዥ አናንያ የተባለ ታላቅ ወንድሙ ታሪክም አብሮ ተቀምጠዋል። ስለዚህ እነዚህ በመጽሐፍ ውስጥ በስም ተጠቅሰው የምናገኛቸው ጥቂቶቹ ናቸው። ስለዚህ ይህ ሰው እስራኤል በምርኮ በተያዙ ጊዜ በተያያዥ በተያያዘ ዘመን የሚጠቀስ ሰው ነው ማለት ሲማረኩ አብሮ ተማርኮ ሄደዋል ከአስሩ ነገድ ጋር። እስራኤል ቀድሞ ሁለቱ ነገድ ከዛ ለአስሩ ነገድ በተለያየ ጊዜ ተማርከዋል። እስራኤላውያን አስራ ሁለቱ ነገድ ተከፋፍለው ተማርከዋል ማለት ከዚያ በፊት ለሁለት ስለተከፈሉ
ኃይል አቀማጥተው እስራኤል ተማርከዋል። እና ከአስሩ ነገድ ጋራ ስልምናሶር የማረካቸው አስሩ ነገድ ነው። እሱ አብሮ ጦቢት ምን አደረገ? ተማረከ ማለት። በመከራቀም እግዚአብሔር እንዲታደገን እና እንዲረዳን እንዲደግፈን በደና ጊዜ ከስቃይ ከጭንቅ በፊት ያደረግናቸው መልካም ነገሮች በሙሉ ታሳቢ እንደሚሆኑም የሚያሳየን ታሪክ ነው። ምክንያቱም ጦቢት እስራኤል በመከራ ከመያዛቸው በፊት በጣም በስነ ምግባር ያጌጠ ሰው ነው። እንግዳ ይቀበላል የሚነግረን እንግዲህ ዛሬ አሁን በጸሎተ ወንጌል የማቴዎስ ወንጌል ምዕራፍ 25 ከቁጥር 1 ጀምሮ ያለውን አይተናል። በአናነት አምላክ ለፍርድ ሲመጣ ኢየሱስ ክርስቶስ ከሚጠይቃቸው ጥያቄዎች መካከል ተርቤ አላበላችሁኝ፣ ተጠምቼ አላጠጣችሁኝ፣ ታርዤ አላለበሳችሁኝ፣ ታስሬ መጥታችሁ አልጎበኛችሁኝ፣ አላነጋገራችሁኝም እና ታምሜ አልጠየቃችሁኝም እያለ ይጠይቃል። እና እነዚህ ማንም ክርስቲያን እንዲያደርጋቸው የሚጠበቁበትና ባያደርጋቸው ደግሞ እንደውም የሚከሰስበት ኃጢአት ከመስራቱ በላይ ሰው የሚከሰሰው እነዚህን ስራዎች ባለመስራቱ ነው። መጽሐፉም የሚለን አንተ ስታመነዝር ነበር እያለ ይፈርዳል አይልም መጽሐፍ። አንተ ገድለሃል፣ ደም አፈሰሃል እያለ አይደለም ይፈርድ። ይህን ነው ይህን መልካም ስራ ለምን አጎደላችሁ ብሎ ይፈርድብን። ምስጢር አለው በእርግጥ። ምክንያቱም ጨለማ የሚርቀው በብርሃን አይደለም፣ ኃጢአትም የሚርቀው በመልካም ስራ ነው። መልካም ስራ ብትሰሩ ኃጢአት አትሰሩም ነበር ነው። መልካም ስራ ላይ ባለመትጋታችሁ ኃጢአት ዋጣችሁ ብሎ ነው የሚፈርድብን። አያችሁ፣ በዚህ ነው የሚፈረድብን። እና ደግሞ ከፍርድ ውስጥ በጣም የሚያስደንቀው ንግግር ታስሬ መጥታችሁ አልጎበኛችሁኝም አላነጋገራችሁኝም ይላል። ለታሰረ ሰው የታሰረ ሰው ምንድን ነው የሚፈልገው? ንግግርን ሰውን ማናገር ሲናገር ብሎ መስማት ጆሮ ሰጥቶ ደግሞ እንደ ወዳጅ ሆኖ ቀርቦ ደግሞ ችግሩ ምን ሆነሃል፣ ምን ነው ተክዛሃል እያሉ ማነጋገር እንደ ቀላል ነገር እንዳናየው። የታሰረን ሰው ምና ስንቅ አልሰጣችሁትም እኮ አልተባለም። ይሄ የአሳሪው ግዴታ ነው። ማን የሚጠየቅ ይመስላችሁ? አንድ ሰው ሰውን አስሮ ባያበላው ባያጠጣው ማን ነው የሚጠየቀው? አሳሪው እኮ ነው የሚጠየቀው አይደለም? የአሳሪው ታሳሪ መብት አለው። ምንም በጥፋቱ ቢታሰር የሚበላው የሚጠጣው ነገር አሳሪው ማቅረብ አለበት። ይህን ማቅረብ ካልቻለ ማሰር የለበትም። ይህን ማድረግ ከሆነ እውነታው ይሄ ነው። በምድራችን ባይደረግም ማለት ነው። ስለዚህ ወንጀለኛን መብት አለው ለማለት ነው ባጭሩ። ሰብአዊ መብቱ ሊጠበቅለት ይገባል ማለት ነው። ይህ እንደተጠበቀ ሆኖ እንግዲህ የታሰረ ሰው የሚጎድልበት ሰው ማግኘት ነው አይደል? ሰው ይርበዋል ማለት ነው። ደግሞም ሀሳቦችም ይኖሩታል። ምናልባት አላጠፋውም፣ ወንጀሉ የተከሰስኩበት ልክ አይደለም ሊል ይችላል። የፈረዱበት ሰዎች አንዴ ገምግመው ፈርደውበታል። ሌሎችም ወንጀለኛ ነህ ብለውታል። አሁን ብቸኛ እንግዲህ እንዳላጠፋም ቢሰማው ሀሳቡን ቢተነፍስ ሊሰሙት የሚችሉ ወዳጅ የሆኑ ሰዎች ናቸው። እና ሀቁን ሰው እንዲሰማለት ይፈልጋል ማለት ነው። ታስሬ መጥታችሁ አላነጋገራችሁኝም፣ አያስደንቅም ኃይለ ቃሉ? እና ይሄ ወዴት ይመጣል አሁን? ይሄ ለእስረኛ ነው። እንደውም በቤት ውስጥ ደግሞ ባንነጋገርስ? በቤት ውስጥ ይሄ ከባድ አይደለም? ምንም ቢሆን ሰው ቢያጠፋም እስረኛ አጥፍቶ ነው ልናነጋግረው የሚገባው አይደል እንዴ? ያጠፋ ሰው በወንጀሉ ተፈርዶበት እስር ቤት ያለን ሰው ሂዶ ማነጋገር አስፈላጊ ከሆነ፣ በቤት ውስጥ ደግሞ ተኳርፈናል፣ ተጣልተናል፣ አበሳጭታኛለች፣ አበሳጭቶኛል እንደዚህ ብሎ ደግሞ እንደተዘጋጉ መኖር ምን ያለ ነው? ምን ያህል ያስጠይቅ ይሆን ማለት ነው? ምን ያህል ሊያስወቅሰን ይችላል? ስለዚህ የምንወስደው አቋሞቻችን እንደተጠበቁ ሆኖ ግን መነጋገር በጣም አስፈላጊ ነው ማለት ነው። መውቀስም ማስረዳትም ቅሬታንም መከፋትንም ማዘንም መግለጽ
ለተጠበቀው ነው ግን መነጋገር አስፈልጊ ነው ሰውን ስንሰማው ነው እነቱን ምንናውቀለት ምንረዳለት ተመልከቱ ስተቱም ጎልቶ ሊመጣ ይችላል እንደውም ካነጋገሩም የሆነ ሆኖ ግን ምን ይሁን ምደማመጥ ለማለት ነው እና እንደው ታስሬ አልጎበኛችሁኝ መጣጣ አላነጋገራችሁኝ የሚለው ቃል በትንሹ ከሰው የሚጠበቀው መጎብኘት ነው ከተቻለ እኮ ደም ሰንቆም ወስዶኮ የእስረኛ ምግብ ምን ይሆናል ያጓጓቸዋል ሰው ሲበላ ሲጠጣ ብዙ ለምዷል ተብሎ ከዛም በላይ ይደረግለታል በትንሹ ግን ከሰው የሚጠበቀው ምንድነው ማለት ማነጋገር ሄዶ መጎብኘት እግዚአብሔር ያስፈታህ ማለት ተመልከቱ ያስፈታ መንገድ አለው እግዚአብሔር ብዙ ሰው ከስራት ነፃ የሚያወጣበት እንዲህ ብሎ ግን በጎን ተመኝቶ ጸልዮ አጽናንቶ መመለስ የሚገባ መሆኑን እናያለን። ታዲያ ባጭሩ ወደ ዋናው ነጥባችን ስንመለስ ጦቢት ከእስራኤላውያን ጋር ከአስሩ ነገድ ጋር አብሮ ምን ሆነዋል? ተማርኮ ይሄዳል። ግን ከመማቅ በፊት ምን ያደርግ ነበር ብለናል? እንግዳ ይቀበላል። ይሄ በወንጌል የሚያስጠይቅ በፍርድ ጊዜ የምንከሰስባቸውን ብናጎድል ማለት ነው። በጎ ምግባራት እሱ ሲፈጽም ይኖረን እንግዳ ይቀበላል። ከእንግዳ ጋራ አብሮ ይበላል እንደ አባታችን እንደ አብርሃም ተመልከቱ ካለው ይሰጣል እንዳደረሰው ይመጸውታል ያካፍላል በጎን ቸርነትን ሲያደርግ አስራት ሲያወጣ ተመልከቱ በመጽሐፉ እንደተጻፈ ምናየው በኦሪት ሕግ የተጻፈውን በአመት 3 ቀን ወደ ቤተ መቅደስ እየሄደ በዓልን በስነ ስርዓት ያከብራል የምጽዋት ስራው እንግዳ የመቀበል ስራው ድሆችን የመርዳት የመደገፍ ስራው እንደተጠበቀ ነው ማለት ደግሞ በጎል ላይ ተጠቀሰለት አንድ ምግባሩ በጣም ያስደንቃል ቀብር አይቀርም ማለት ሰው ሲሞት የወደቀን ሰው የሌለውን ሰው እንኳን አንስቶ የሚቀብር ሰው ይሄንን ዋና ትዕዛዝ አድርጎ የሚከውን ሰው ነው የሚታገበር ሰው ነው በጣም በሚያስደንቅ ሁኔታ ይሄናውን መቼም ሰው እኛ መቼም በህይወት ሳለነው እንጂ ብለን ከሞተው ዲማ ብለን አቃለን ትኩረት ማንሰጠው ቀብር ምን ቢከድ እንኳን ቋሚው እንዳይቀየም እንዳያሳዝን ነው እንጂ እንደው ለማይ ተብሎ ይደረጋል እና ግን ጠቢት እንግዲህ የነበረውን የበጎ ምግባር እንዴ አድርጎ በጣም ተጠንቅቆ እንዴት አድርጎ እግዚአብሔር ለፈጠረው ሰውነት ክብር እንደሰጠ በእውነት እና ለሌላው አስተሳሰቡን ከልቡ እንደሆነ ምንረዳ ራሱም ከመሞቱ በፊት ልጁን የሚያስጠነቅቀው ስሞት አክብረ እንድትቀብረኝ ያለ ነው እሱን ስንቱን አክብሮ ሲቀብር ኖሮ ወድቆ ሊቀር ነው ስሞት አክብረ እንድትቀብረኝ ያለ አንድ ምክር ይመክረዋል ትዛዝ ያዘዋል ማለት ነው እና ስለዚህ በጎ ምግባር የነበረው ሰው ነው ለማለት ነው ባጭሩ በጎ ምግባር ኖሮት ግን እስራኤል ሲማረኩ አብሮ ምን ሆነ ማለት ተማረከ እስራኤል ወደ ጣዖት አዘነበሉ እግዚአብሔርን አስቀየሙ ኃጢአት ሰሩ ሕግ አፈረሱ ስለዚህ እግዚአብሔር ረድኤቱን ከነሱ አራቀ እስራኤል ሁልጊዜ የሚማረኩት በጠላት ድል የሚሆኑት የሚሸነፉት ከእግዚአብሔር ጋር ሲለያዩ እግዚአብሔር ሲያዝንባቸው ጥበቃው ረድኤቱን ሲያርቅባቸው ነው የሚመጣው ጠላት በኃይል በርትቶ በቁጥር በስቶ አይደለም የሚያሸንፋቸው በሳም አልበሳም እስራኤል ሁሉ ጊዜ ባለድል ናቸው ረድኤት ሲያጡ ግን ቁጥሩ አነሰም በዛም ደግሞ ለጠላት የተጋለጡ ይሆናሉ ከእግዚአብሔር ጋር ያለ ማን ያሸንፋል እግዚአብሔር ሲተዋቸው ብቻ ነበር የሚሸነፉት ማለት እና ተላልፎ ተሰጡ በባርነት ተወሰዱ ይህ ሲሆን ጦቢት አብሯቸው ሄደ መጽሐፍ ደግ ሰው ከሆነ ለምን እግዚአብሔር አላተረፈውም ይላል ማትረፍ ያውቃል እግዚአብሔር ያተርፋል ደጋግ ሰዎችን በጭንቅ ዘመን በመከራ ጊዜ ይሰውራል ግን ለምንድን ነው እንደዚያ እሱን ያላተረፈው መልካም ስራው ከተነገረለት እስራኤል እንኳን ጣዖት ሲያመልኩና ወደዚያ ሲያዘነብሉ ሕግ ሲያፈርሱ እሱ እንደነሱ አላዘነበለም ግን ለምን የሚለውን ሲመልስ እስራኤል በጣም ተስፋ እንዳይቆርጥ ነው በመካከላቸው አንድም ደግ ሰው ከሌለ ወደ እግዚአብሔር ማን ይማልድላቸዋል ወደ ባሰስ አቅጣጫ ሲሄዱ ማን ይመክራቸዋል
እግዚአብሔር አያችሁ ጥፋት አጥፍተው የሚቀጡ ሰዎችንም እንኳን ጥሎ አይጥላቸውም። በጨለማ አይተዋቸውም። ከተስፋ ጋር ነው። አንድ ደግ ሰው አብሮ መሰደዱ ለመምከር እንዲቻል የሚማልድ እንዲሆን እግዚአብሔር መልእክት ካለው ደግሞ ባጣን አይደለም ይናገረው። በመረጠው ሰው በኩል በህልምም በራእይም ያስተላልፋል። ለዚያ የሚያናግረውን ሰው ይፈልጋል በፊቱ የሚቆም። ስለዚህ አብሮ ተማረከ ተማርኮ አብራችሁ እኮ ይራባል ይጠማል እኮ በሌላ የደረሰ እኮ ይደርስበታል። ግን ሳያጠፋም እሱ እንደዚያ ቢደርስበት ክብሩ እየጨመረ ጸጋው እየጨመረ ይመጣል እንጂ አይጎዳም። ሰው በምድር መከራ የሚጠፋ የለም። በእውነቱ የሚጠፋ የለም። ጻድቃን ቅዱሳንና ሰማዕታትማ ራሳቸውን እንደውም ወደ መከራ በፈቃዳቸው አስገብተዋል። ገብቷቸው ማለት ነው። በምድር ያለ መከራ ሰውን አጥፍቶ እንደማያጠፋው ክብር እንደሚያበዛለት በኃጢአታቸው ብቻ መከራ እንዳይመጣባቸው ነው እንጂ ጭንቀታቸው በእውነቱ ባላጠፉት ምንም ቢደርስባቸው ሳይሰቀቁ እንደ ሙሉ ደስታ እየቆጠሩት ወደ መከራ ገብተዋል የእግዚአብሔር ሰዎች። ስለዚህ ባላጠፋ ሰው ላይ የሚመጣ መከራ አያስጨንቅም ማለት ነው። እንደውም እኛ ብዙ ጊዜ ግን የሚከፋን እንደው እኮ አድርጌ ቢሆን ኖሮ አይቆጨኝም ነበረ ሳላደርገው እንላለን። ብንታማም አይደለም ወይም አንድ ነገር ቢደርስብን ምን አድርጌ ውለታችንን ያው እንደውም እየዘረዘር ነው። እንዲያውም ወርቅ ላበደረ ጠጠር እህል ላበደረ አፈር እያል እንደዚህ አድርጌ ታ እንላለን ማለት ነው። እና እሱማ በእውነቱ በጎ ሳናደርግ ቢሆን መከራ ቢደርስብን እኮ ምንም ክብር አይገኝበትም። ሌባ ቢደበደብ ምን ክብር ያገኛል? ተመልከቱ። ምንም ክብር አያገኝበት። መልካም ያደረገ ሰው ሲቸገር ነው ችግሩ ለክብር የሚሆንለት በሃይማኖት። ስለዚህ ይህ ጦቢት በእውነት እንዲህ መልካም አድርጎ ከእስራኤል ጋር ተሰደደ። ባጭሩ የሄዶም ተሰዶ ግን በጣም የሚገርማችሁ አንደኛ መልካም ሕይወት አለ አይደለም። እግዚአብሔር ቅዱሳን ሁሉ ጊዜ በመከራ ውስጥም ቢሆን በአውሎ በወጀብ ውስጥ እያሳለፈ ደግሞ ይጠብቃቸዋል፣ ክብር ይሰጣቸዋል። ሹመት አገኘ። ይሄ ሰው ሹመት አገኘ። ሹመት አግኝቶ ሰዎችን እየረዳ መልካም እያደረገ ኖረ። ከዚያ ግን ሹመት የሰጠው ሰው ሲያልፍ መቼም የዚህ ዓለም ሹመት ኃላፊ ስለሆነ ሰው ሁሉ ኃላፊ ስለሆነ ሌላ ሰው ሲነሳ ደግሞ እንደገና ከሹመቱ ሻረው፣ አዋረደው፣ አቃለለው። እና ይህ ሰው ራቅ ብሎ በእውነቱ ከሰው ዘንድ ገንዘብ አስቀምጧል። ይሄ ይቀመጥልኝ ብሎ በሩቅ ሰው ዘንድ ገንዘብ አስቀምጦ ግን ባለው ደግሞ ምን ያደርጋል? አስተዋይነት ነው እኮ ይሄ። በጣም አስተዋይነት ነው በእውነቱ። እና ሰው ለሌላም ሲያደርግ ለራሱ ማሰብ የለበትም? ለቤቱስ ቢሆን መጠንቀቅ የለበትም? ተመልከቱ፣ ሁሉ ሰጥቶ በእጅ ነው የሚከድ፣ በባዶ ነው የሚከድ። ለፍጹማን ይሆናል። ነገር ግን ደግሞ የሚያደርግ ሰውም እየተጠነቀቀ እያሰበ በሚገባ ቤቱን የሚመራም መሆን አለበት። እና ይህም ሰው ያደረገው ይሄ ነው። ገንዘብ ከሰው ዘንድ አለው አንደኛ፣ ሁለተኛ ነገር ባለበት ደግሞ በእውነቱ ያለ ምንም ስስት ሲረዳ ሲደግፍ የተራቡትን ሲያበላ ሲያጠጣ የኖረ ሰው ነው የኖረ ሰው ነው። እንዳልኳችሁም ደግሞ በጦርነት ድል ሆኖ የሰናክሬም ታሪክ አለበት። ተሸንፎ ሰናክሬም ሲመጣ የገዛ ልጆቹ ደግሞ በአገራቸው ማላ ልትነግስ መጣ ሰራዊቱን አስበልተህ ብለው ደግሞ የገዛ ልጆቹ ሰናክሬምን ገለውታል። እና የመንግስት ለውጥም ሆነ እንግዲህ በአገሩ። ይህ ሰው ተሸንፎ ከገባ በኋላ የሰናክሬምን ታሪክ ነው የምነግራችሁ። በብስጭት በአገሩ ጸጉረ ልውጥ የሆኑትን እሱ የማይፈልጋቸውን ሁሉ ማጥቃት፣ በጅምላ መጨረስ፣ መግደል ጀመረ በብስጭት። ይህን ሲያደርግ ይህ ጦቢት ምን ያደርጋል? የሞቱትን ይቀብራል፣ የሞቱትን ይቀብራል፣ የሞቱትን ይቀብራል። የሞቱትን ሰዎች ለማዋረድ ስለነበረ የእሱ ወታደሮች እንደረገፉ ረግፈው እንዲቀሩ ነው የሚፈልገውና ማንም ያነሳቸውን የገደልኳቸውን ሲል ተጠቆመና ጦቢት ነው ተባለ።
ጦቢት ነው እንደዚህ የሚያደርገው በሉ አንገዝግዛችሁ ጎትታችሁ አምጡት ሲባል ይሄን ሰማና ጦቢት ራሱን ሸሸገ ንብረት አላስቀሩለት ሚስቱንና ልጆቹን ሳያስቀሩ ወሰዱበት እሱ እንደተደበቀ ቀረ እንደዛም ሆነ መልካም ስራውን ያስተጓጎለ ሰው አይደለም እና እንዳልኳችሁ ካለው ይሰጣል ያካፍላል እንደገና ደግሞ በዚህ በመጽሐፈ ጦቢት በዋናነት ማጠንጠኛ ሆኖ ምናገኘው ድሆችን መርዳትና መጽዋት ነው መጽዋት ነው በጣም የሚገርማችሁ ነገር የታሪኩ ዋና ነገር ሆኖ ይህ ጦቢት ይረዳል ድሆችን ይረዳል ያበላል ያጠጣል እና ከዚያ በኋላ ባለበት እንደዚያ ሆኖ እንደገና ደግሞ ሹምሽረት ሲኖር ለውጥ ሲኖር እሱን የሚያቆም ሰው ወደ ቤተ መንግስት አካባቢ ጠጋ ሲል ለመነለትና ተደብቋል ከዚህ ቦታ አለ ሲሉት ብሎ ሲነግርለት መልሰው አመጡት ሲያመጡት ሚስቱን ተመለሰች ልጁም አብሮ ተመለሰ እሱም የቀድሞ ደግ ስራውን ቀጠለበት ማለት ነው አንድ ቀን ሊበላ ተቀመጠ ይላል መጽሐፍ ምሳውን እራቱን ሊበላ ቁጭ ባለበት ብቻውን አይበላም ያለ ምስክርና በልንግዳው አንድ ደሃ ጠርተና ብሎ ልጁን ይልከዋል ልጁን ላከው ልጁ ጠርቶ አጠብቀሃለሁ አልበላም አልቆርስም ብሎ ማለት ነው ማድ ቀርቦ ልጁ ደሃ ጠርቼ እመጣለሁ ብሎ በሄደበት መሬት ላይ ወደቀ ሬሳ የሞተ ሰው አገኘ ማለት ያባቱን አመል ስለሚያቅ መጥቶ ነገረው የወደቀ ሰው አለ የሞተ አለው ደሃ ሊጠራ ነው ነገር ግን የሞተ ሰው ተገኘ ያ ቆራጥነቱን የቀረበ ማዕድ ትቶ አንድ ቁራሽ ሳይጎርስ ብድግ ብሎ ያን ሰው አንስቶ አክብሮ ደግሞ ከጻይ ከገባ ብሎ አክብሮ ለመቀር ከቤት አኑሮ እንደ ቤተሰብ ተመልከቱ ያንን እህል ቀመሰው ይላል ቀምሶ ያንንም በክብር አሳረፈ አስከሬኑን ግን ሀዘን አልሆነም እህሉንም በሀዘን ነው የበላው ከዛ በኋላ ሐሳብ ገባው እና በአጸድ ስር ቁጭ ብሎ ሳለ ወፍ አሞራ ብትኮሳበት ኩሷን አይኑ ላይ ጠብ ብሎ ያ በለዘና አይኑ ጠፋበት እና በመከራ ላይ መከራ በሐዘን ላይ ሐዘን እየሆነበት ሲጨነቅ ስለነበረ መጨረሻ አምሮሮ ሞት ሲለምን ነው የምናየው እኔ ልሙት ውሰደኝ አለ ውሰደኝ አለ ምንም አልሰራም በዚች ምድር እንደው ግደለኝ መከራ ሲበዛ እንዴት ነው አንዱ ሲሉት አንዱ አንድ ጊዜ ስደቱ አን ከልጅ ከሚስት ተለይቶ ተመለስኩና ደና ሆኝ ይኖራለሁ ደም ሲል እንደገና ያይኑ መጥፋት እንዴት ነው የሚሆነው በጣም የተቀጣጠለ በተከታታይ ሰው አንዱን አለፍኩት ሲል ሌላ ይተካል አረፍኩት ሲል ሌላ ይመጣል እንደዚህ አይደለም ያለም ነገር እና ሐሳባችን ወዴት እንደሚሄድ ተመልከቱ በቃ ተስፋ ቆረጠ አንዱ ሲባል አንዱ ብሎ እና አይነጋም ብሎ አሁንስ ብትወስደኝ ይሻላል አለ እግዚአብሔርን ስለለመነ ደግሞ እግዚአብሔር የለመኑትን አይነሳምና ይገድለኛል በሚለው እርግጠኛ ነው በሆነ ምክንያት ይወስደኛል ብሎ እርግጠኛ ስለ ግን እኔ ግደሉን ብዬ ለመንኩት ልጄንም አልዳርኩት ለልጄስ ምን አኑሬለታለሁ አንድ ልጅ አለና አስቦ ከመሞቱ በፊት ና ልጄ አለ እና ልጁን ይመርቀዋል ይመክረዋል አንደኛ ምጽዋት እንዳስታጉል ካለው ሁሉ ሳይሰስት አይኔ እንዳይሰስት ይሄን ብሰጥ ምን ውጥ እንዳትል ያ አጣለው ችግረኛ እንዳትል በሃይማኖት ሆነ መጽት ይለዋል እሱ ያለፈበት ስለሆነ መስጠት እንደማያጎድልበት ይነግረዋል ማለት ሁለተኛ እግዚአብሔር እኔን ይጠራኛል ሳርፍ በክብር ቀረኝ አለው ሶስተኛ እናንተ ስላንተ ብዙ የደከመች ስለሆነች አታሳዝናት ቃሏን ስናት ስታርፍ ከኔ ጎን ቅበራት ይለዋል ለዶች ግን የተቻለውን ሁሉ አድርግ አደራህን ራስን ከዝሙት ጠብቅ ከወገኖቻችን መርጥ ሃይማኖት ያላትን ለማለት ነው እና መርጠህ የምትሆነውን ትክክለኛ ሴት አግባ ኃጢአት እንዳትሰራ እንዴት ያለ ወርቃማ ምክር ይመክረዋል በእውነት ያ እንድታነቡት ነው ጋብዛቸው ልጁን አሳምሮ አሳምሮ ልጁን ይመክረዋል ይህ ሁሉ ከነገረው በኋላ ያች ሰው ዘንድ ያስቀመጣት ገንዘብ አለችው አይደለ በሩቅ አገር
አሁን እሱ ሊያወርሰው ነው ለልጆ እና ብቻህን ልጅነ መንገዱ ምርቅባhall አንድ ሰው ፈልግና ሁለት ታሪክ የልካቸዋለሁ ወደ ደጁጣ ሰው ፈልክ አንተ ጋር የሚሄድ ሰው ከዛ በኋላ ልካቸዋለሁ ገንዘብ አለኝ ተቀበለ ተመጣለ አብሮ ለሚሄድ ሰው ዋጋውን እንሰጣዋለን በየቀኑ ሂሳብ እናስብለታለን በሰላም ደርሳችሁ ስትመጡ ጨምረን እንከፍለዋለን ሰጣዋለን ደሞ አለና ገንዘብ አለኝ ወደ 10 መክሊት የሚሆን አለ እና ሂድና አምጣልኛል ከዛ ሰው ሊጠራ ሄደ ሰው አገኘ ሰው አገኘ እና ገንዘብ የሚመጣበትን ሰፈር መንደር ሰው የሚያቅ ከሆነ እንዴ ያለ ቦታ መሄድ ፈልጌ ነበር ቦታውን ታውቃለህ እንደም ይነገለኝ አውቃለሁ አለ በቃ ተመልከቱ በትክክል ለመልእክቱ የሚሆን ሰው ተገኘ ማለት ነው ልጁ በደስታ በሮ ለአባቱ መጥቶ ነገረ ጥራው ማን ነው ለመርመረው እነኛ ሰው ነው ወይ ወይነት የታመነ ነው ወይ ከዛ አንተ ህዝብ ወገን ነገድ ምንድነው ማን አንተ ሲለው እኔ አለው ብሎ ኮም ይመጣው ኮም ሰው መስሎ መልአክ እኮ ነው ቅዱስ ሩፋኤል እኮ ነው እኛ እሱን ለማምጣት እኮ ነው ሁሉ ዳርዳር ባሉ አይደለም እኔ አለው ያለው ማን ነው አዎ ቅዱስ ሩፋኤል ነው ከዚያ ተጠርቶ እንግዲህ ሩፋኤል ይመረመራል ማለት ነው ነገድ የት ነው ሰፈር የት ነው የተሰዎች የተባለ ከዚያ በኋላ መጀመሪያ ያ የማይመረመር መሆኑን ለማሳየት በመስጢር ወነቱን መልስለታል ማለት ነው ምንድነው የሚለው ከመልክቱ ነው ነገር ከኔ ነገድ ጋር ነው ለምንድነው ነገድን ጎሳዬን መንደሬን የምትመረምረው አለ አሁን አውቅ ብዬ ነው አለ መልሳለ ከዛላ ያ የማይመረመር መሆኑን በውስጥ ታዋቂ መልሰለት መለሰለት ዋናው መልእክቱ ነው ካለዋላ ደስ እንዲለው ደሞ አይኔ አዛሪያ አባላለሁ አሎ ማን ባላለሁ አዛሪያ አባላለሁ አሎ እና እገሌን ታውቃለህ አውቃለሁ እንደም ቤተሰብ የሩቅ እንደም ቤተዘመድ ሁሉ ተገኘ ማለት ነው ከዛ እንዴት ያለ ሰው ተገኝቷል ማል ማደር የለብንም በቃ አለና መሄድ አለባቸው ሁሉ መርቆ ጸሎት አድርጎ ሸኛቸው መንገድ ይሄዳሉ ካንካዳር ደሞ ሰው ጠል ነስቶ አረፍ ብሎ ይሄዳል ውሃ ሲያገኛል መንገደኛ ሩቅ መንገድ ሚያርሰ አርፈው ከዚያ ደሞ ተለቃልቀው ሰውነታቸውን አቀዝቅዘን እንነሳለን ሲሉ አንድ አሳ ሲወር መጥቶ ደሞ ጦቢያም ይበላለው ይላል ማለት ከዛ አትፍራ አለው እና ያው ሚበላው ስለመሰለው ነው እንጂ አይበላውም ነበር ይላል መጽሐፋችን ለሱ ስለመሰለው ፈርቶ ነበር ማለት ነው ጦቢያ ግን አትፍራ ያዘው ብሎ አደፋፈረው ያናፍነው አጥምዶ ያዘ ከዚያ በኋላ ያንን ያርዳሉ ያወራርዳሉ ያስተካክላሉ ጉበቱን ሐሞቱን ልቡን በጥንቃቄ ያዘ ይሄንን አለው መልአኩ ምክንያት ሊያደርግለት ነው ሌላ አይደለም እና እንግዲህ ውስጡ ቢጠና ብዙ ሊጠና ይችላል ሌላው ሳይንስ ይሆናል ማለት ነው አይደለ ግን ደግሞ እግዚአብሔር ምንም ነገር ያድን ካለ ደግሞ ያድናል ምንም ነገር አይደለ እግዚአብሔር ፈቃዱ ከሆነ እኛ መጀመሪያ ምን ሄደው በሱ ነው ማለት ነው ምንም ነገር አፈሩም ትቢያውም ጢሱ ምንም ይሆን መቅሰፍም ከፈለገ እግዚአብሔር በሁሉ ቢቀስፋል በዶሮ በእርግብ ኩስም አይን ያጠፋ ከፈለገ ምክንያት ማረከ ፈለገ ማለት በዚህ የጠፉ አሉ በጣም ጤስ ሰው ይድናል አይደል በጣም ጤስ ለምጻም ይሆንም አለ እንደኛ ግን ሁሉ ነገር ይቀየራል ማለት ነው ይሄን ልብ እንድንለው ያስፈልጋል በሁሉም ሲምር እግዚአብሔር ይምራል በሁሉ አያችሁ እንደገና ሲጣላም ይጣላል እግዚአብሔር ይሄን እንድናውቀ ነው እና ይሄን ያዛለው መልአኩ እሺ አለና ተጠንቅቆ ያዘ እና ባላይ ጠይቋል ይሄን ለምንድነው ይላል ለምን ያዛልከኛ አይ ይጠቅማል ይሄንን ጉበቱ ምን ሲጠውሱት ሲያጤሱት ምን ሲሉ ይሄንንም ጉበቱን ደሞ ሐሞቱን ሲቋሉት ምን ሲሉ አይኑ ያበራል እንደ የበለዘው ምን ያለው ያስተካክላል
ይህ ደግሞ ሲጠስ ምን ሲል ደግሞ አጋንንትን ያስጫል ያጠፋል እንዲህ ያደርጋል አለና መልአኩ ሊያደርግ ላለው ነገር አይምሮን ያዘጋጀለት ነው ወደ የሆነ ስራ ሊሰራ ነው አይምሮን ምን ያደርጋል እንግዳ ነገር እንዳይሆንበት ያዘጋጀ የመከረ የነገረ ያቆየዋል ማለት ነው ለዚህ ለዚህ ይሆናል ሲለው ተስፋ ያለው ነገር ነው ማለት ነው ቢደክም ደም ምን ይሰራል ብሎ እንዳይጥለው እኮ ነው እንዳቃልለው ያን እንዲዛ አደረገና ይዞት ሄደ ካሰቡበት እየተቃረቡ ሲመጡ ከዚ አንድ ራጉኤል የሚባል ሰው አለ እሱ ቤት እናርፋለን አለ እና ደግሞ የሚገርም በጣም ቆንጆ ልጅ አለችው አንተ እንድታገባ ተነግሮህላ አባት መክሮህለ ያን ሲናገረ ስለሰማው ላንተ ምትሆናት አባቴም የሚወዳት ናት ከደጋግ ሰዎች ወገን ሆነች ሃይማኖት ያላት እግዚአብሔርን የምትፈራ እኔ እንደውም እንደ አማጮኝ ጠይቅላለሁ አትፍራ አትሰቀቅ አባቷን ጠይቃለሁ አባቷን ማይነፍግህም እናስዳታለን አለና አሁንም አይምሮውን ያዘጋጃል ማለት ነው ሊያጭለት ነው አሃ ይህችን ሴት ታሪኳን ሰምቻለሁ እና ሰባት ባሎች አግብታ ሰባቱን የሞቱባት ሴት ናት እኔ ለእናት ለአባቴ አንድ ነኝ እናት አባቴን ለማሳዘን ነው እኔም እንድሞት ነው ይላል ይሁን ሲሆን ሁለቱንም እንዲፈውሳቸው ሩፋኤልን ላከው አይደለም ራሳችን አንዱ ተፈዋሽ ማን ይመስላችኋል የጦቢያ አባት ጦቢት ነው አይኑ ታውሯል ሁለተኛ ይህች ሴት ወለተራቤል የተባለች ሴት ሰባት ባል አግብታ በድንግልናዋ ሳይደርሱበት ወደ ጫጉላ ቤት እንዲገቡ ሲሆን ገና ሲገቡ ሰይጣን እየተነሳባቸው ክፉ መንፈስ ከጭኑ አድሮ አስማንዶስ የተባለ ጋኔን ይላል ሰባቱንም ገደለባት ይላል ስለዚህ በንጽህና የኖረች ናት ምንም ኃጢአት አታውቅም ነውር አታውቅም ግን ባሎቿ እንዲየሞቱ ተቸግራለች ተስፋ ቆርጣለች እንደገና ደግሞ ካንቺ እንደውም ወንድም ሴትም ምንም ዘር አንፈልግም ካንቺ የተገኘው ምን ሊሆን ነው አንቺ እንዲያርገሽ እያሉ ሲያሽማጥጡባት ሲቀልዱባት ሲያፌዙባት በጣም አዝና ልክ ጦቢት ልሙት ብሎ አማሮ ባዘነበት ጊዜ እሷም ደግሞ አሁን እንዲሁኝ ነው የምኖረው ለእናት ለአባት ያዘን ሆኜ ውሰደኝ ብላ አምርራ ወደ ፈጣሪ ትጸልይ ነበር በጣም ይደንቃቸው አምርራ እንደውም በመጨረሻ እኔስ እንደው ታንቄስ በሞትኩ ይሄ መቼም በሰው ሊና ሁሉ ቢመጣ ነው ተስፋ ሲቆርጥና እንደዛ ብላ ግን ደግሞ አንዲት ልጅ ነበረቻቸው እሷም ታንቃ ሞተች ተብሎ ለእናት ለአባት ሌላ ሀዘን ማመጣ ነው ብላ ተወች ይላል እስከዚህ ድረስ ጦቢትም ሞት የተመኘ ነው አያችሁ ሳራም ደግሞ ምን የተመኘች ናት ሞት ሁለቱንም ግን እግዚአብሔር ሊረዳ ወደደ ሁለቱም አዝነዋል ሁለቱም ወደ እግዚአብሔር ጸልየዋል ሁለቱም ለምነዋል ሁለቱም ተሰምተዋል በአንድ ድንጋይ ሁለቱንም አንድ መልአክ ልኮ ሁለቱንም ይፈታል እግዚአብሔር ተመልከቱ እሷን ባል አጭቶላት ይዞላት ሄደ ማለት እኮ ነው ተመልከቱ እና ገብቼን ይነግራለሁ እሞታለሁ እንድሞት ነው ወይስ አትሞትም ይሄን ለምን ያዝነውና ነው አባቷን እንጠይቃለን እንደምንም ማሳምነን ፈቃዱ ሲሆን እናንተ ስትገቡ አንተ ከሷ ጋር ትጸልያላችሁ በዚያ ላይ ደግሞ ይሄንን ታጠሳለ የሰጠው እሱን ስታደርግ በጥሱ በሎ አድሮ ይዋጋት የነበረ ክፉ ጋኔን ለቋት ይሄዳል አንተ ደህና ትሆናል ሁለታችሁ ምንም አትሆንም አያቸው ስለዚህ ገባ በዚህ አሳምኖ አባት ተነገረው አይሆንም ሌላ ስምንተኛ ሰው እንዴት ይሆናል አይሆንም በጭራሽ ከዛ መልአክ አይደለም በፈሊጥ በጥበብ አሳመነው ታሪኩን አጭር ለማድረግ አመነ ቢያምንም ግን የሚገርማችሁ ዝምብዬ አልካተም እዚሁ እንደሚሆን አድርገን ወጋቸውን አድርሰው በዚህ ሁኔታ ይሄዳሉ በቃ ሰርጉ ምንም እንደም ሲሆን እሱ ሊጋ መኖር አለበት እስከ ማለት ደረሰ እና ብቻ ቃሉን አመነበት ተቀበለ መጨረሻ ተስማምተው ጫጉላ ሊያደርጉ እንዲገቡ ከሸኛቸው በኋላ በልተው ጠጥተው ጣዋት ሞቶ ያድራል በሚል ሳቤ ሌሊቱን ጉድጓድ ቆፍሮ አደረ አባት
ሰፍሮ አደረ። ሳይነጋ ሰው ሳይሰማ ሳይ ደሞ ሌላ ታሪክ ስላመጣ ነው ወይ ብሎ ማለት ነገር ግን ጦቢያ ገብቶ የተባለው መልአክ አብራቻል መልአክ እግዚአብሔር አይደለም እንዴ የታዘዘውን አድርጓል ያባቱን ቃል ሰምቷል የመልአኩን ቃል ሰምቷል ገብቶ ጸልዮአል እና በዚህ ሁሉ ምክንያት እግዚአብሔር ረዳ ያክፉ ጋኔን ለቆ ሄዷል እሷን በሰላም አደረች በፍጹም ያልተበቀችው ሁኔታ ሆኖ አደረ እንዴት ያለ እና እንደዚህ ነው እግዚአብሔር ምን ቀራረቡትን ሁሉ እሷን ለካ ለጦቢያ ነው የተበቀቃት ሰው ስንት ፈተና ያልፋሉ ለአንዱ ሲጠበቁ ስንት ያጫጫዋል ለአንዱ ነው የሚሆኑት አይደለ ስንት ፈተና ያያሉ ለአንዱ ነው የሚሆኑት አንዷ ሴት ለአንዱ ነው የምትሆነው እንዴ ያደረ እግዚአብሔር ስንቱ የቀረበ ያለ አሳልፎ የተጠበቀ በስንት መከራ በስንት ጉድ ያሳለፈ እግዚአብሔር ላለው ተመልከቱ መጸለይን የመሰለ ነገር ምን አለ በእውነት ደግሞ አለቀ ሲባል ተስፋ የለም በተባለ ሰዓት እግዚአብሔር እንዴት ነገሩን እንደሚያቃና እንዴት እንደሚያሳካ ተመልከቱ እንዴ አድርጎ እሷ ምን ሆነች ባለባል እሱም ባለሚስት ሆነ ገና እኮ ገንዘቡን ማልተቀበሉ ከዛ ደግሞ ልፍ ብሎ ገና ገንዘቡን ማምጣት አለበት ከዛ እዚ ተድላ ያደርጋል ከሚስቱ ጋራ ተመልከት አረረ አባታችን ደግሞ በሐዘን ይሞታል ይትገቡ ይላል ይትወደቁ ይላል መቸኮል አለብን አረ እንደው መኖር አለብን እዚ መቅረት አለብን እኔ መልእክት ልክበታለሁ አሳውቀዋለሁ ደና መሆነህን ይላል አይ የለም የለም ይላል እንደገና ሌላ ጉዞ አድርገው ገንዘባቸውን ተቀብለው ሚስቱን ይዞ ወደ አባት ይመለሳል ነው አባት በሰላም ይቆያል ማለት ነው እና ይሄ ሁሉ ታዲያ ይሄ ታሪክ እንደው ምንም አተታ ባይሰጥበት ዝም ብሎ ቢጸለይ ዝም ብሎ ቢደገም አይደለም እንዴ አይምራችን ከእግዚአብሔር ጋር አይነጋገርም እና እንዲህ ያለው ነገር እንዳይቀርብን ነው መጽሐፉን ማንበብ አለብን ያን በእውነቱ እና ደግሞ ያም ደግሞ በሩፋኤል ቀን አይደለም ሰማይ በሚከፈትበት ቀን እና በደም ባድርጎ ማንበብ መድገም ያስፈልጋል በእውነት እና ታዲያ መጣ አባቱንም ከዚያ እንደተባለው ባሞቱ በሙሉ እንደኩል ኳለው እንደ ያ ብልዝ ነገሩ እንደ ቅርፊት ከአይኑ ወድቆ ልጁን ከሚስቱ ጋር አየው እንዴት አይነት ዓለም ይሆንለታል አሁን ልሙት ሲል የነበረ ሰው በእውነት እና ይሄን እየተመኘ ቀይሮ እግዚአብሔር ተመልከቱ እና ሰው ልሙት ብሎ ቢሞት ስንት ዓለም እንደሚያልፈው ያሳያል ልሙት ባለ ጊዜ ቢሞትስ ተመልከቱ እግዚአብሔር ሲያኖር ነው እንጂ ዓለም የሚታየው መልካም ነገር ሁሉ እና ከሞት ምን ትርፍ አለ በእውነት በዛ ላይ ደግሞ እንደው ጽድቅ ሰርተን ቢሆን ጥሩ ባስተማማኝ ሁኔታ ምን ጸድቅ መሆኑ ተረጋግጠልን ቢሆን ሞት ቢመኝትም የቅዱሳን ምኞት ይሆናል እንደው ግን ተስፋ ቆርጦ ሰው ክዶ አማሮ ተናዶ ሞት ግን በእውነቱ የሚመኙት ባይሆን ሰዓት ለውጠኝ አትግደለኝ ነው ይባል አይደለም እንዴ በኃጢአት ያለ ሰውማ እድሜ ነው መለመን ያለበት ለንስሐ እድሜ ስጠኝ ሰዓት ለውጠኝ ሰዓት ታሻሽለኝ ሳልስተካከል ሌላው ቢቀር መንፈሳዊ ሕይወቴ ሳይቃና እንዴት ይሆናል ደግሞ ሁለት ዓለም ስደተኛ ታደርገኛል ብሎ ምኞትም ጸሎትም መሆን ያለበት ያ ነው በእውነቱ እና መጻሕፍቶቻችንም እንደዚህ ነው ለንስሐ እድሜ እንድንለምን ነው የሚነግሩን ማለት ነው እና እንደ ጻድቃን እንደ ቅዱሳን ስለ እድሜ ማጠርና ፈጥኖ ስለመሞት መመኘት የለብንም እና ይሄን ከግምት ውስጥ እንድናስገባ ነው ታዲያ ያንን ገንዘቡን ተቀብሎ መጥቶ ያባቱንም ፈውስ አይቶ ተመልክቶ ሳራም ባለባል ሆና ከዚህ በላይ ዓለም ከዚህ በላይ ተድላ የለም እና እንዲህ ያለ ታሪክ ነው የተፈጸመው መልአኩ ቅዱስ ሩፋኤል አዛሪያ ነኝ ብሎ መጥቶ አላ ራሱን ይከስተላቸዋል ይገልጥላቸዋል እና ይሄን ሁሉ መገንዘብ ያስፈልጋል መላእክት ድርሳነ ሚካኤልን ብናነብ ድርሳነ ገብርኤልን ብናነብ ድርሳናቶቻቸውን ብናነብ ሁሉ ጊዜ ይሄን እናያለን
ግራ የገባው የሚሰራውን ያጣውን ሰው ራሱ ገንዘብ ተበደርና ስራ ስራ ብለው ዋስዎ ነው ገንዘብ እንዲበደር ያደረጉ ሰውን ስራ የሚያሰሩን ቅዱስ ሚካኤል አይደል? እና ባህራን እንዴት አርጎ እንደሸለመው የሞላ ቤት ሸጋ ሚስት እንዴት አርጎ እንደሰጠው በህይወታችን እንዴት እንደሚራዱ ተመልከቱ። የተጣመመው እንዴት እንደሚያቃኑ ፈረሰ ተመላሸ ጠፋ የተባለውን እንዴት እንዳስተካከለ የጤና ጉዳይ ወራ በእውነት ስንቱን ጤና እየሰጡ አገልግሎት አደረጉት በእውነት እና በፍቅር ጠመዱት። እና ቅዱሳን መላእክት እንደዚህ ናቸው ለሚማጸናቸው ሩፋኤል ፈታይ ማጸን እና ስለዚህ በጭንቅ ጊዜ የሚጠራ መልአክ አይደለም ፈዋሽ መልአክ ነው በእውነቱ። እና ይሄን አስቦ ስለ ችግራችን ሁሉ እንዲያማልደን እየተማጸንን ታሪኩን ባይምሮ በልብ ማሳደር ድርሳኑን መድገም ጸሎቱን መልኩን ማድረስ የሚገባው ሁሉ ማድረግ ያስፈልጋል። በመጽሐፉም የተጻፉ በጎ ስራዎችን ማጉደል የለብንም በእውነቱ በሚቻለን ሁሉ መደገፍ እና ጦቢት ያደርገው እንደነበረ አስራት በኩራቱን ማውጣት ካህናቱን አገልጋዮቹ እንዴት አድርጎ ይደግፍ እንደነበረ ሰፋ ሲል እኮ ደግሞ በደንብ አስፋፍተን እንስማው ካላችሁ ደግሞ አሁን ወደ ትርጓሜ ደግሞ ቅድም ዋቢ ነገሮች ጠቆሚያቸዋለሁ። ስንክሳር ማንበብ አይደለም ድርሳነ ሩፋኤልን ማንበብ ሌላ ምን ብለናል መጽሐፈ ጦቢት። ከዚያ በኋላ መጽሐፈ ጦቢት ደግሞ በአንድምታ አለ በኦዲዮም አለ በቴክስትም አለ አይደለም እንዴ? ይህን ማግኘት ያቅተናል? ዛሬ ዘመኑ ለሁሉ ነገር ቅርብ ሆኗል ማለት ነው። ስለዚህ የመጽሐፍት ትርጓሜ በድምጽ ያለበት አለ። ከዚህ በፊት ጠቅሰን እንደሆነ አላውቅም በኢት ዘ ቡክ የሚል አንድ ሳይት አለ። ምን የመሰለ እንደው መጽሐፍት ሁሉ የሚሰሙበት ያን መጽሐፍቱን መስማት በአንድምታ በትርጓሜ። አሁን እኔ ከነገርኳችሁ በላይ የሰዓት እየገደበን በሩጫ ያነሳ ነውን ተስፋፍቶ ተተርጉሞ እናነባዋለን። ያን ሁሉ እናዳምጥ ለማለት ነው። በረከትም እንሳተፍበታለን እና ወፈኖ ለሩፋኤል ከመ ይፈውሶሙ ለክሌዎሙ ሁለቱንም እንዲፈውሳቸው ሩፋኤልን ምን አደረገው እግዚአብሔር ላከው። ፈወሳቸው አልፈወሳቸው? አዎ እኛ አሁን ጸሎታችን ምንድን ነው? እንዲልክልን ነው እንዲፈውሰን በነፍስም በስጋም እንዲፈውሰን መልአኩን እንዲልክልን ነው ጸሎታችን በእውነቱ። እንዲህ እንደተመኘ ነው ታሪኩንም እንደሰማ ነው መልአኩን ልኮ በነፍስ በስጋ ፈውሱን ያድለን። የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለን። አሜን አሜን። አብራ ሰማን አሜን። መርሃ ግብራችን ፈጽመናል። ለጸሎት እንነሳ።